câmera. Alô? Lino? ፒስ ነው? አጠናቀቀው? ሳልጨርሰው ለፋታው ነው እንዴ? የጀበራት አደረኩት። ጀቡማ ሆዳም ካልሆነ ለቁርስ የሚተርፏል። ስትመለስ ሁሉንም ነገር ተቀቀራለሁ። ይመቸል። ፌቨን! አንቺ ፌቨን! ክፈቺ፣ ድምፅ እየሰማሁ ነው። አንቺ ፌቨን! ክፈቺ! ከማን ጋር ነው ስታወሪ ነበር? ከማንም ጋር አላወራሁም እኔ ፍቅር። ይኸውልሽ ድምፅ ሰምቻለሁ። ከማንም ጋር አላወራሁም አልኩህ አይደል እንዴ? እኔ ካገኘሁት ሁለታችሁንም ሰባብ ማንንም አልደበቅኩም እኮ እኔ። ማለት ደበቅሽበት ብታወጪ ይሻልሻል። ማንንም አልደበቅኩም እኮ አልኩህ። ልቀቂኝ እጄን። አታምነኝም ማለት? ልቀቂኝ እጄን። ተውዋ። ይኸውልሽ ፊቨን፣ እንደሱ እኮ አይደለም። በቃ ፊቪ ይቅርታ አድርግልኝ። በቃ አትበለኝ። እኔ አንድ ቀን እንኳን ተጠራጥሬ አውቃለሁ ፊልድ ላይ ምናምን ብለህ ስትወጣ። ለምን ደግሞ አታምነኝ? ይገባኛል። በቃ እንዴት አድርጌ እንደምገልጽልሽ አላውቅም ፊቭ። ከዚህ በኋላ ማስተካክለው ነገር ይሆናል። ለምን ደግሞ አታምነኝ? ሁሌ ቆይ፣ እኔ እናንተ መጨቃጨቅ አለብን? በቃ ስለምቀና እኮ ነው። ደግሞ ቆየሽ አንቺም ሳንኳኳ። ታዲያ ምን ላድርግ ፊቭ? ምን ላድርጋት በለኝ። እኔ እንድታምነኝ ነው የምፈልገው። እኔ እናንተ መጨቃጨቅ አለብን? እስቲ ጎረቤት ራሱ ምን ይላል? እሱማ እውነትሽን ነው ፊቭ። በቃ ፊቪ ይቅርታ አድርግልኝ። እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ አይነት ነገር ትጠረጥረኛለህ? ሲጀመር አውቃለሁ። በቃ አሁን ደግሞ ለእኔ ቦታ ሰተሽ፣ በቃ ከዚህ በኋላ በቃ የማስተካክለው ነገር የመጣ ነው። ከማብራት ኃይል የእናንተ ኬብል በግራውንድ ሬዲዮ በላይ ምንም ማድረግ አይቻልም። አምላኬ ቺን የሰጠኝን ምግብ ባርክልኝ። እንዴ ከዩኒቨርስቲ መርቄ መጣ መሰለ እንዴ? ለቀቀኝ። ጥጥ ልብኛል እንዴ? በጣም ወዳለሁ። እሺ አንተ ለቀቀኝ። አመሰግናለሁ ወንድ አቡጤ። ዋንዳ እንጣላ። ለቀቀኝ ለቀቀኝ። አንተ ናርዘ ስማተ አተነኩ ሰማኛል። እኔ ላንተ በየቀኑ ዋስ መሆንና ዋስ መፈለግ ነው ምርር ያለኝ ምርር። አንተ ንሽ አይደብረም እንዴ? አታዝንልኝም ለኔ? እኔ ላንተ ጎመን ጥዬ አብሲት ቀቅዬ በማል ደሞ ጎልጎን አልጫናቂው ጥዬ ያበላው በአንድ ብረት ድስት ትንሽ አይሰማም? የፈለገ በሰከ ፖሊስ ጣቢያ ላይ ተሸናለ። ፖሊስ ጣቢያ እንደሆነ አላወኩም ነበር። አንተ እንዳትመልስልኝ ደነዝ። ማንበብ ስለማትችል አትለኝም እንዴ? ምን ይመስላል በእናታችሁ? አንተ በቀሉት ጊዜ አንድ ብትመላለስ ፖሊስ ጣቢያ ይሆነ አናታ። ታዲያ ምን ላድርግ? እኔ ማደሪያ ሳጣኩ ነው። ማደሪያ ሳጣ? አዎ፣ እኔም እዚህ ስመጣ አንተ በር ቆልፈህ ተኝተሃል።
ማደራስ ታጣ ፖሊስ አበር ላይ ሸናና እነሱ አሳደሩ። ይሄን ያንበሳ አንደኛ ነሽ እኮ ታውቂያለሽ። አይ እናስተዋይ ሄሎ ጅንቅላት አስተዋይ ነው ታም እኮ ወራብሽ ታውቂያለሽ። አይ ንደረስ ያንበሳ ምን ነው የጎደለሽ? እንጂስ መጣለም ውጭ አታርም። ካልገባለን የምትለው ሌላ ወንድሙ ውጪ ነው። ቤተሰቡን ይረዳል። አንተ ውጭ ታድራለህ። ቆርሱ እንደሆነ መቼ ማታገኛለህ? ሳሙኤል ሄሎ ወንድሜ እንታስፈፍሩኝ ሄሎ አንተ አቶ ሳሙኤል ሄሎ አዎ አንተ ነው አቶ ሳሙኤል ና ተቀመጥ ይሁን አንረጋረጋል ማን ብለህ ብትሞክር ግን ሪቤ ነው ምጮ አቶ ሳሙኤል ምን ብታስብ ነው እንዲህ አይነት ርካሽ ስራ ለመስራት የወሰንከው? መርማሪ ነህ እንዴ? ይቅርታ መርማሪ፣ እኔ ስም ሳሙኤል አይደል። እኔ ስም ዮሐንስ ፋንታው ነው የሚባለው። ስሜ ጆንጎ ፊንዳው ነው የሚሉኝ። አቶ ሳሙኤል፣ ያ ሁሉ ሀብት ንብረት ያለ ሰውዬ እንደው ምን ስትለው ከመንግስት ያውም 10 ሚሊዮን ብር ያጭበረበርከው? 10 ሚሊዮን መርማሪ ሽልንግ ነው? አረ መርማሪ ወለ እኔ ማለት ነው በሆነ ሰዓት ላይ አስቀየምኩት ሰው ካለ ማለት ነው ወይ ሞባይሉን ወይ ብስጅ ወይ ሚስቱ ነገር አድርጌበት አስቀየም ሰው ካለ ይቀርታላለሁ። የእውነት ለኔ ሁሉ አሁን ፖሊስ ጋር ተመን ያደርጋል። ደውላችሁ ና ብትሉኝ መጣ የለን። ሰክረሃል እንዴ አቶ ሳሙኤል? አልሰክርኩም። ናና ከረሜላ ብስጅ ስለበላው ነው ሸቶ ነው አይደለሱ? እኔ አልጠጣም እኮ መርማሪ አልጠጣም።
ግን የመርማሪ ነን ካላመንከኝ ማን ነው? ሰፈሪልና ጠይቃቸው ስለሌለኝ ማነቴን ይነግረዋል። 05 ቀበላላ ለውጭ ቤቱ ጋር ከሱ ዝቅ ብላ ቪትናም ሰፈራላ ከቪትናም ዝቅ እንዳልኩ ማን ነው ድንቄ ድልይ ጋር እዛ ሄደ ጆኒ ማን ነው ብላችሁ ስለኔ በደንባሩ ጋር ስለዷል። ጆኒ ማለት በጣም ምስኪን ነው። በጣም የዋገር ሀገር ነው ያለውን የሚያካፍ በጣም ምስኪን ሌባ ነው ብሎ ነው ስለኔ የሚነግሩ። የእውነት አቶ ሳሙኤል ተለወጥኩብህ እንዴ? የግል ጠበቃህ መካሽ አኩ ነኝ። አረ መርማሪ እንዴ እኔ የግል ጠበቃ አይደለም የግል ሽንት ቤት የሌለኝ ሰው ነኝ እኮ። የእውነት አቶ ሳሙኤል በእንደዚህ አይነት መልኩ ራስን በመካር ለማጭበርበር እየሞከርክ ከሆነ ፍጹም ተሳስተሃል። ለማንኛውም ጉዳዩን ፍርድ ቤት ከያዘው ትንሽ ቆየት ብሏል። እኔን አሁን ለመጨረስ እየሞከርኩ ያለሁት ነገር ፍርድ ቤት ቀርበ ፍርድ ቤቱ የዋስ መብት እንዲሰጥህ ለማድረግ ነው። ፍርድ ቤት የመቼ ፍርድ ቤት ጉዳይ? ሌላው የአሁኗ ኬስ ትንሽ ከበድ ያለችና ለየት ያለች ስለሆነች ከዛሬ ከምትከፍለኝ ገንዘብ ትንሽ ጨመር ይልብሃል። ክፍለ 200,000 ብር እፈልጋለሁ። ይደገሙ 200,000 ምናት ሳሜል? 200,000 ብዙ ሆኖ ነው እንዴ? እዚህ ወረቀት ላይ ነው የፈረምከው? እኔ የግል ፊርማ የለኝም። እዚህ ላይ ነው አቶ ሳሙኤል። ለማንኛውም ነገ እዛ ፍርድ ቤት ቀርበህ እንደዚህ እንዳትደናበር። ማን ያስቀየምኩት? የትኛው ፓርቲ አባሉኝ ነው ሳላውቀው? ወይኔ አቶ ሳሙኤል ወደ ማረፊያ ሂድ። ችሎቱ ስራውን ጀምሯል። ከሳሽ አቃቤ ህግ፣ ተከሳሽ አቶ ሳሙኤል ተስፋዬ፣ ጠበቃ አቶ መካሻ ገዛኸኝ። መዝገቡ ለዛሬ የተቀጠረው ተከሳሽ በጠበቃቸው አማካኝነት ባቀረቡት አቤቱታ ክሱን በውጭ ሆነው ለመከታተል እንዲችሉ ያቀረቡትን ጥያቄ መርምሮ ብይን ለመስጠት ሲሆን ተከሳሽ በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 675 በመተላለፍ በተጭበረበረ ሰነድ ከመንግስት ባንክ 10 ሚሊዮን ብር አጭበርብረው ወስደዋል በሚል አቃቢ ህግ ክስ የመሰረተባቸው ሲሆን እንደ ክሱ አቀራረብ ያስረዱልኛል ያላቸውንም የሰውና የሰነድ ማስረጃዎች በዝርዝር አቅርቧል። ፍርድ ቤቱም ጉዳዩን በጥሞና ከመረመረ በኋላ ተከሳሹ በተጠረጠሩበት ወንጀል የተጠቀሰባቸው አንቀጽ ዋስና የሚከለክል ባለመሆኑ በውጭ ሆነው ክሳቸውን መከታተል እንዲችሉ የዋስ መብት ተፈቅዶላቸዋል። ለብር 300,000 የሚበቃ ዋስ ያቅርቡ። የዋስትናውን ገንዘብ በሞዴል 85 ገቢ ያድርጉ። ችሎቱ ስራውን ጨርሷል። የተከበሩ ዳኛ፣ እኔ ሳሚ ባርሶ ጭራሽ አላቅም። የእኔ ስም ዮሐንስ ፋንታው ነው የሚባለው። የምኖረውም ሰፈር እዚህ 05 ቀበሌ ወፍጮ ቤት አለ አለ ከሱ ዝቅ ብሎ የሚገኘው ቬትናም ሰፈር፣ ከሱ አልፎ ድንቅል ድል ያላል እዛ አካባቢ ነው የምኖር። ማንም ዮሐንስ የሚባል ማንም ይነግሮታል። እኔ ስሜ እንደዛ አይደለም። እኔ ጭራሽ እንደዛ አይደለም ስሜ። ሳሙኤል፣ ችሎቱ ይሄንን የሚሰማበት ጊዜ ላይ አይደለም ያለ ነው። የታዘዛችሁትን ፈጽሙ። ክብርት ዳኛ፣ ክፍያውን አሁን ፈጽመን መውጣት እንችላለን? ይቻላል። እኔ ጌታም ትችል ነው መከፍለው ሲሆን እኔ ጌታ መጣለሁ። ይህ ብርን አንተ ቀሪ ምንድን ያለ አንተ ሰው የቀሪ ምንድን ያለ ምንድ ነገር የምትፈለገው? አቶ ሳሙኤል፣ ሳሙኤል አትበለኝ። ምን ነክቶሃል አንተ ሰውዬ? ዛሬ 300 ሺህ ብር እኔ ጌታ መጣለሁ። ዘሩኝ ዘሩኝ። ምን መታሰር ነው ፈለገው? አቶ ሳሙኤል፣ ሳሙኤል አትበለኝ ብያለሁ። አንተ ሳሙኤል ፈልግሽ ብር ብዙ ገንዘብ ሆኖ ነው። አመሰግናለሁ። መታሰር ነው ፈልገው። አንተን ግን አለቅም አለቅም።
እለ የመታሰር መብት የነፈከኝ እሺ ምን አድርጌ ነው አምላኪ ሚሊዮን አርጌን ስልክ ግማሽ ሚሊዮን ባለ ታደርገኛል ሻንኬት አምጥቼ ነው ከፍ ያለን ኩላሊቴን ሸጠዋል ግባ እንጂ እኔ ነው ግባ እኔ ነው እኔ ነው ቤት ምን ሆነ ሀላ እንሂድ እንጂ ምን ነው? ምን? ደህና ነህ? እኔ ደህና ነኝ። ምን አስበህ ነው ግን? አንቺ አሰብሽው? እኔ ምን አሰብኩ? የፈለገ ነገር ቢፈጠር እንዴት ለኔ አትነግረኝም? አንድ ወር ሙሉ አንተም በማፈላለግ ያየሁትን ስቃይ ነው የማውቀው። አንድ ወር ሙሉ እኔም በማፈላለግ መጀመሪያው ምን አልነገርሽኝም? ይሄ መልክ ጉዳይ አፈላ። ይሄን ትዳር ማትፈልገው ከሆነ ፕሊስ አሁን ነው ንገረኝ። ትዳር በቃ ማትፈልገው ከሆነ አሁን ነው ንገረኝ። ትዳር የኔት እዚህ ጋር ቆሚያት እዚህ ጋር እኔ ታልከ አረ መዳን ያለ ምን አጠፋ ምን ኩፍ ነገር ተናገርኩ እኔ እንዴ ይቅርታ ሻን ወሬ ነው ምን ሄደው እሺ ወደ ቤት ማን ቤት ነው ምን ሄደው አንቺ ቤት ነው ምን ሄደው ታዲያ ለምን ሱቅ ፈልገን ጥግላን ቆም? አላ አይደለ እነ ሴንሴ እነ ተረስት እነ ሜምበር እነ ሱድ አንቺ ጋር አለ ጥሩ
ዛሬ እናትና አባት ስምንተኛ ዓመት እንታ ነው። ለዛ መምጣታችሁን እንዳትረሱ። እስከዛ ግባና ሻወር ወስደህ ትንሽ አረፍ በል። ሳሙኤል እስከዛ ግባና ሻወር ወስደህ ትንሽ አረፍ በል። ወዴት ይርክ ነው? ሻወር እና ሻወር ቤቱ እኮ ካለ ከመቼ አገባ? አሁን ለአንተ እንዴት ምን ነው ማስረዳ? ለራስህ ግራ ገብቶ ብሎኛል። እንጃ ቡቲ እንሶዬ፣ እኔም ልሆን እችላለሁ ላልሆንም እችላለሁ። ብቻ እንዳንስ ተፈጥሮ ይሆን አላውቅም። ቁጭልም ለኔ ያለው ታቡቲ፣ አደራችሁ ከዚህ እንዳትቀሰቅሱኝ። ማነው ሰው እንዳይቀሰቅሰኝ? እሺ እሺ። አንተ ደነዝነ ድሮንም እንዲህ ነገር መዳል ማንት ይጃመል ነው ያለብህ አንተ ልጅ። አስቀምጥ አታስቀምጠው። እዛ እስር ቤት እያለ በጣም የረዳኝ ጓደኛዬ ነው። እንዴት አይነት መልካም ሰው መሰለሽ! አቡጤ ይባላል። ሰላም፣ ሳራ ይባላል። አቡጤ፣ ባለቤቴን ስለረዳህልኝ በጣም ነው የማመሰግን። ኧረ እኔ ያረዳሁት He can join us if you want. አዎ፣ በጣም ንቀና ሰው፣ ጥሩ ሰው። እሺ ነው ከፈለክ አብረን መሄድ ትችላለህ። ይድ ኦኬ፣ ደስ ይለኛል። ይዳ ያ አስቀምጡ፣ ያ አስቀምጡ።
ልጅ እንዴነ ናስቲ ሳሙ እንዴነ ምን ነው ጎሰቆልክብኝ ምን ነው እስር ቤቱ አልተስማማም እንዴ ልጅ እስር ቤት ያው ቁንጫ ምናምን አለ አይደል እሱ እኔ እኔ ልጅ እኔ እንዴ አታውቅ እንዴት ነው አረፍክ አዎ አዎ አረፍኩ ጥራር ሳሚ ኳንተ ፈታ ኳንተ ፈታ ኮሙን ሳባ ሞናን ሳባቢያ ጆንቶን ዲቲቲዮ ፕሪዞን ምን ነው ታውቃችሁ ወሳ ማኒጋ ሳሙኤል ፍርድ ቤት ምን አሉ? በዋስ ነው ጣውት። ወይ ጉድ። ሰርቀሃል እንዴ ሳሙኤል? ምን ማለትሽ ነው? እንዴ ተብሎ አይጠየቅም። አክስቱ እኮ ነኝ። ምን አለ በጠየቅ? እንዴ ተብሎ አይጠየቅም። የሳሙኤልን አመል ያወቅሽው? ታዲያ ማን ነው? ወይ ጉድ። ምን ሆነ? ምንም ምንም ሽንት ቤቱ ቤት በኩል በዚህ በኩል ወደዛ ጋር ነው በዛ ሄድ አለኮ ሳሙኤል ነው ብዬ አይደለም የሆነ ሰው እንዳይጎዳው ብዬ ነው አባካቹ ወሬ መቀየር እንችላለን እሺ መብላት እስከ ቀጣው ድረስ ያስጨነቃችሁት ነው እሺ እንግዲህ እንዴት ትዛይል? እኔ እንጃ ምንም ትዛራለኛ። እንዴት ትረሳለህ? አሁን ትዛለኝ። ጓደኛህን እኮ አላስተዋወከኝ። አቡጤ ይባላል። እዛ እስር ቤት በጣም ብዙ ነገር ረድቶኛል። አንድ ቀን ቢሆንም ምን ምን ረዳ? ያው እስር ቤት እንደገባው ፍራሽ ለቀቀልኝ። በጣም ጭንቀት ላይ ነበርኩኝና አጽናናኝ። ጥሩ ጥሩ ቃላቶችን ያቀለ መጽሐፍ ቅዱስ ቃላት እሱ አጽናናኝ። ደስ ይላል በጣም። ሜሌና ከዚህ ምግብ ጨምርልኝ። ስኳር አለበት ለዛ ነው። ስኳር አለበት በዚህ እድሜው? ውይ ሲያሳዝን። ሰላም ነው ሳሙኤል? በሰላም ነው በሰላም።
ደህና ደር። የት? እኔ እንደዚህ ሆኖ አይቼው አላውቅም። የተለየ ባህሪ ነው ማይበት። አወራሩ፣ አነጋገሩ፣ ሁሉ ነገሩ ተቀይሯል። ምናልባት ስትረስ ይሆን ይሁን ሊሆንም ላይሆንም ይችላል። ለምን መሰለ? ሳሙኤል በቀን ውስጥ ከ15 ሰዓት እስከ 16 ሰዓት በስራ ነው ጊዜውን የሚያሳልፈው። ኦኬ፣ ያም ቢሆን ይቅርታ፣ ያም ቢሆን እርግጠኛ ሆኖ ለመናገር የግድ እሱም በአካል አግኝ ማውራት ይጠበቅብኛል። ሰላም አደራችሁ። ሰላም አደርክ። ግባ ቁጭ በል። ስራ አልገባሽም እንዴ? ሰላም ነህ? አዎ ሰላም ነው። ቁጭ በል ቁጭ በል። ሳሙኤል፣ ዛሬ በጠዋት ልናወራ የመጣንበት ምክንያት ምን መሰለ? ሳሙኤል፣ አሁን ያለህበት ሁኔታ በጣም እያሰጋን ነው እና ሳራም እኔም አውርተንበት እርዳታ እንደሚያስፈልግህ አምነንበታል። ስለዚህ እሱ ሳይካትሪስት ፍቅሩ ይባላል። እኔ ጤነኛ ነኝ እኮ። ይህ የሚያምኑ ነገር ውስጤ ምናምን ሰላም ነው ልቤ። ሳይካትሪስት እና ሊረዳ ፈቃደኛ ነው። እንዴት ነህ ሳሙኤል? ሰላም ወንድሜ። ዛሬ በቂ እንቅልፍ አግኝተሃል? አዎ ተኝቻለሁ። ማን ላይ ባነንኩ እንጂ ተኝቻለሁ። ከቀላል እንጀምራለን። እስኪ ስምህን ከና አያት ንገረኝ። ሳሙኤል እሺ፣ ለመጀመሪያ ጊዜ ባለቤት እኔ ታገኛት? ቦሌ ነው አይደለም? አቶ ሳሙኤል፣ በቅርብ ጊዜ አደጋ ደርሶብህ ያውቃል? አደጋ? ኤኒ አክሲደንት፣ ላይክ ጭንቅላትን የሆነ ነገር መቶ ወይም ወድቀ ከነበር። ለምን መሰለ ይህንን ያልኩ? ሳይ ሚሞሪህን ሉዝ አድርገሃል። ይሄ ደግሞ በቀላልም ሆነ በከባድ አደጋ ሊከሰት የሚችል በሽታ ነው። አዎ ደርሶብኝ ያውቃል። ያው እነሱ እንዳይጨነቁ ነው እንጂ ደርሶብኝ ያውቃል። ምን አይነት አደጋ? የሆነ ጊዜ ላይ ለክፍለ ሀገር ሄጄ ነበር ለስራ እና እዛ ለስራ የሄድኩበት ሰዓት አንዴ ከሌሊቱ 9 ሰዓት ላይ ነው። ይህ ዘንቦ የማይዘንብበት ጊዜ አለ አይደለ? ወይ አይዘንብ ወይ በረዶ አይጥል ነገር። በዛ ጊዜ ላይ እየሄድኩኝ እያለ በመሀል ሽንቴ መጣ። ሽንቴ ሲመጣ መኪናን ጥግ ያዝኩና አቆምኩኝ። በሩን ከፍቼ ወርጄ ዙሬ ወደ ጢሻው ሄድኩና ሽንቴን መሽናት ጀመርኩ። እየሸናው እያለ ድምፅ ሰማሁ። ድምፁ ኮሽታ ኮሽታ ድምፅ ሰማሁኝ። ከዛ በኋላ ሽፍታ ነው ብዬ ነገሬን ሰብስቤ ከጨረስኩ በኋላ ሬዱኝ ቆምኩኝ። ቆሜ እየጠበቅኩ ነው ሽፍታው ካሁን እንኳ መጣ ብዬ። ምን ቢመጣ ጥሩ ነው ግን በነገራችን ላይ ይህን ታውቃላችሁ? አታውቁም? የሰው ጅብ የሰው ጅብ መጣ። ምን ያላል መሰላችሁ? የሰማይ ስባል ጢሻው
ሰው በቃ ይሄማ ከያዘ ይለቀኝም ብዬ ፈለገ ነገሩ ነክሽ ሞታል ነክሽ ሞታል መጣ አሁን አስቀድሜ እኔ እሉ አረኩለት አሁን እሉ አንድ ቦክስ እሉ በማልስ ቁጭ ቦክስ መጣ እሷን አጣጥሚ ከጨረስኩ በኋላ እሉ ያዘኝ በቲስታሉ እሉ ቦክስ ሲጎል በቴ እሉ ኳለ ላይ ሰው ልጅ መጣና ማዝራቴ እሉ ጽንስ መስዬ መሬት ለተኛው አሁን ስታስቡት አንድ ሰው ለሁለት ይመጣል ይህ ፌር ፕሌይ ነው አይደለም ፈጽሞ አይደለም ከዛ ስነቃ ነቃው እና ታዲያ ይህን ሁሉ ነገር እንዴት አልነገርከኝ ላትጨነቅ ብዬ ነው ስትወድቅ በሌፍት ሳይድ ነበር ወይስ በራይት ሳይድ ነበር ይወደቅ በሌፍትም በራይት ይችላል ይሄ ቀላል ነገር ነው ሚሞሪውን ሉዝ ያደረገው ስለዚህ ሪከቨር ማድረግ ይቻላል እንዴት ነው ሚሞሪውን ሪከቨር ማድረግ የሚቻል ከመነሻው ጀምሮ አስተዳደጉን ኑሮውን በዕለት ተዕለት ህይወቱ ይጠቀምባቸው የነበሩ ነገሮችን በማስታወስ ላይክ ስራውን ኑሮውን ንብረቱን ሰዎችን ስለሚረሳ ሰዎችን ድጋሚ በማስተዋወቅ ሚሞሪውን ሉዝ ያደረገው ስለዚህ ሪከቨር ማድረግ ይቻላል ሳሙኤል እኛ አባቱ አቶ ተስፋዬ ናቸው እኚ ደግሞ እናቴ ዶክተር ሄለን ናቸው እዚኛው ላይ 5 እዚኛው ላይ ደግሞ 6 በድምሩ 11 ሚሊዮን ብር ባንክ እንዴ ምን ሆነሃል አይ ሰላም ምን ወንድምና እህቶችስ ወንድምና እህት የለም ገደልኩት የጅብራት አደረኩት ያልከው የታለ ይገደልከው መግደል አንድና ሁለት አለ እንዴ ለዛው ጭንቀውን ደሻ አደረኩለት እንግዲያው ስርግጠኛ እንዳልሆንክ ልንገር ሳሙኤል በህይወት አለ ከድየን አይነፋም እሱ ቀላጥ ለባ ነው እንዴ ጭንቀው በማሙሽ ደሽ ተደርጎም ይተርፈው ለሱ ችግር የለም ለመግደልህ እርግጠኛ ነው አጣ የለው እንግዲያው እዛ የነገርኩ ቦታ ነው ያለው እዛ ሄደህ ጨርሰው ቢቡጣ ኦግብጃ 77 ክንድዬን አልፋታም ጭንጮነ ዶሽም አደርግልን ገንዘብ አለ ራሁንሽ እንዳትፈራ ሲልስታ እናገር ጥፍጥፍ አርገ ባራዳ ቋንቋ አገባሻል ይመች ስለሰነ ጻይል ይመታው ነው ባስለበለው አይሻል ይለብለ ነው ሳሙኤል አይደለ ሳሙኤል አይደለው የሱስ ካምፓኒ ባለቤት አይ
ትራሳለህ ዋክ ሰው ሻረለ ድንሽ ሰላማዊ ሰላምዬ፣ ደህና ነሽ? መናት ጓደኞቼ ላስታውቅ እዚህ አሉ። ጓደኞችሽ? አዎ። ኦምቢ በጣም ደስ ብሎኝ ነው። እና በቃ ለዚህ ስኬት ስደርስ ዝም ብያለሁ የሚደረስኩት። ብዙ ደክሜያለሁ፣ ብዙ ለፍቻለሁ። ይገርማችኋል፣ ይህን ሁሉ ካምፓኒ ሳቋቁም ማለት ነው እጅ ላይ ምን ያህል ብር ነው ይኖረኛል ብለህ ትገምታላችሁ? አታውቁም። አንድ ላፕቶፕ አንድ ጠረጴዛና አባት ስጥኝ 20 ሚሊዮን ብር ብቻ። እን ከምንም ተነስተን ዝባባይ ተባንት ምንድነው እሱ አባቴ? ቢቡታ ኦክብደ ሰባሰባ ኪድየን ወዴትም እንዳመረሻ ልፈታህም ደሽ ነው ማደርግ። ምን አቃሎ ነኝ? ምንም አላቅም። አብቴ ምን ትሰራለሽ ደሞ እዚህ? ረሳሽኝ እንዴ? ኪድዬን አይነፋም። ጨርቆስ ቀጨኔ ወረዳ 3 ወረዳ 9 ስወይ ቃሊቲ አብረን ታስረን ያስታውሳል። ትንሽ ቆይቶ ተርፏል እንዴ? ወንድሜ ነው ቡታ ነኝ፣ ኪድዬን ነኝ እኮ። አብጤ ቡታ አቺ አሁንም ትለምጫለሽ እንዴ? ኧረ እኔ መለመጥ አቁም ያለው ወንድሜ ነው አልኳ። ምን እሺ ወንድሜ ነው ወንድሙ ሸቦ ነቀበያ ምንድነው? ነቀበ ሸቦ ውጣ ይብራ ሸቦ አራልን ይብራ ማ እቺ ሰለማ ታርፊያት ነው። እሺ ጆዬ ሸባ አረ ውጣ በፍቅር ጋሽ ምን ለምንድነው ግሊ ገሉኝ የፈለጉት? አልገሉትም አልጎዳውትም። እነቱን ይንገሩኝ ግዴሉት እንዴ አትናገርም እንዴ? ኪድዬ እንዶሽ አረግሃለሁ። አንተ ሼባ ሳረብ ለም ይሻላል። ሳረብ ለም እሺ እሺ። አንተ እንደምታውቀው አባትና እኔ አብሮ አደግ ጓደኛሞች ነበር። አንተ ትብስ ተባብለን ነው ያደግነው። የሁል ጊዜ ህልማችን አብሮ ሰርቶ ለማደግ ነበር። ይህን የምታዩትን ኢንዱስትሪ እኔና እሱ ከምንም ተነስተን ጥረንግረን ያፈራ ነው ሀብት ነው። ነፍሱን ይማረው። እሱ ከሞተ በኋላ ያለው ወንድ ልጅ አንተ በመሆን በእሱ ቦታ ተተክተህ እንድትሰራ ተደረገ። አንተ ግን ጥሩ ሰው አይደለም። ስራውን መስራት ከጀመርክበት ቀን ጀምሮ የምታሴረው ሴራ እኔን ከሼር ሆልደርነት ለማባረር ነው። ስለዚህ ሳትቀድመኝ ልቀድምህ ነው። ጋሽ ሚሎ ብሬን ያለው በእኔ አካውንት ውስጥ ነው። እርግጠኛ ነው? ቡጣ ሳሚን ገለሽው እርግጠኛ ነሽ? ማረጋገጫ እኮ ሽፋሽፍቱን ይዤ መጥቼ ነበር።
ሲስተር አድርገዋለች እየተጠቀመችም። እኔ የምልሽ ቡጣ፣ ይሄን ነገር በሚስጥር ያዥልኝ አደራሽን። ኧረ አብሽር ጀለስካ፣ ይህን ጆርናሌማ ለማንም አላነበውም። እኔ የምልሽ ጆዬ፣ ሼቧን ዱሽ ላርጋት እንዴ? አረ ውጣ፣ ነገሩንም አረጋጊው። ይኸውልሽ ሰውዬው ላይ ላስጠመጥምበትና እኔ ራሴ ነጸላ ውጣ። እሺ ጆዬ። እስታለ የታለ አቡጤ? አቡጤ ናተ ና። ስማ አንተ ምንድን ነው ያዝከው በፌስታሉ? ፌስታሉ ውስጥ ያዝከው ምንድን ነው? ምንድን ነው በፌስታሉ ውስጥ ያዝኩት? አንተ ምን ሆነ እንደዚህ ጠፋህ? ሳሚ ምን ሆነ እንደዚህ ጠፋህ? ችግር ገጥሞኝ ነው። ለነገሩ በችግር ላይ እንደነበርክ ታስታውቃለህ። ፊት ራሱ አመድ መስሏል። ሳሚዬ ግን ያልናፈኩህ እኔ አልናፈኩህም ወይ? ሁለታችን መሀል ግንኙነት አለ እንዴ? እየቀለድክ ነው? በሩን ቆልፊ። ምን ልታረግ? ቆልፊ በሩን። በል ተነስ፣ ስብሰባ እየጠበቁ ነው። ይደርሳል ስብሰባው፣ ግድ የለሽም። በል ተነስ። አዎ በትኛቱ ችግር የለም። በተማቸ ወዲህ ነው ደግሞ አንተ ስብሰባ የበተንከ ደረቅ። ይቅርታ አቶ ሳሙኤል፣ አቶ ሳሙኤል ስብሰባውን ጀምረው።
ስብሰባ ለመጀመር ነው አይደል? ይጀምራል? ይጀምራል ታዲያ? እንጀምረው። እንጂ ሁለተኛው ፔጅ ላይ የተሰራው ጥናት እንደሚያሳየው ከሆነ ካምፓኒው ከአምናው በ10% በገቢ ቀንሷል። ጥናቱ እንደ ችግር አድርጎ የሚያሳየው ነገር ደግሞ የዲስትሪቢዩሽን ማነስ ነው። በእኔ እምነት ይሄ አይመስለኝም። እና አቶ ሳሙኤል እዚህ ጋር የራሱ ሐሳብ ካለው አንተ ምን ይመስላል? እኔ እንደሚመስለኝ ችግሩ ፕሮሞሽን ላይ ምንም ስላልተሰራ ነው። ፔጅ 6 ምን ይላል? ለፕሮሞሽን የተያዘው በጀት በ1,000,000 ብር ነው። ያ በጀት ግን ያለቀው በመጀመሪያው 5 ወር ውስጥ ነው። ይህ ማለት ቀጣዩን 7 ወር ያለ ምንም በጀት ነው ማለት ነው ፕሮዳክታችን የምንሸጠው። ስለዚህ በእኔ እምነት ለፕሮሞሽን የተያዘው ገንዘብ ወደ 3,000,000 ከፍ ቢልና ፕሮዳክቶቹ መሸጥ ቢጀምሩ ድርጅቱ የተሻለ ጥቅም ያገኛል ባይ ነኝ። 3,000,000? እንደ ቃሉ ነው ይጽደቅ አይደለ? 3,000,000 ይመቻችሁ። የለም ሌላው ከዚህ ጋር ተያይዞ ሊነሳ የሚችለው ነገር የዲስትሪቢዩሽን ችግር ነው። ምርታችን ተፈላጊነት እያለው ግን የዲስትሪቢዩሽን ችግር አለብን። እዚህ ላይ ምን የተሰራ ነገር አለ? ምክንያቱም ጥላቱ ላይ ምንም አይነት የመፍትሄ ሀሳብ አላቀረበም። አንተ ዝም ብለህ ስታስበው አላል ነገሩ ምን ይመስላል? ከራስ ተነስተህ የሆነች ነገር እኔ የሚመስለኝ አቅርቦቱን ለማዳረስ የመኪና ችግር ብንፈታ ላይክ መኪኖችን ብንጨምር ባይ ነኝ። የመኪና ነገር አያሳስባችሁ። ከላዳ ሹፌሮች ማቃቸው አሉ እንጀለሶች፣ ከእነሱ መምጣት እንችላለን። መኪና እንኳን መከራየት እንችላለን፣ ችግር የለውም። ጨረስን አይደለም? ሰር አይ ሃቭ ኤ ኩዌሽን ፎር ዩ። የእኛ ድርጅት ቱ ቢግኒንግ ማኑ ስም አንተ ነህ? አንተ ነህ። ከዛሬ ጀምሮ እንግሊዝኛ ቋንቋ ማረት አይቻልም። በራሳችን ምርት ምኩራ ስለሆነ አንተ ግን በማንኛውም ስብሰባ ላይ እንድትገኝ አልፈልግም። ጨረስ ይመስለኛል። ጨርሰናል። ምን አድርጎ ነው ኢንስፔክተር? ፖሊስ ጣቢያ በር ላይ ሸንቶ ነው። ሸና በድጋሚ? በድጋሚ አዎ። ምን ማድረግ ነው ያለብኝ? ይህ ልጅ ኢንስፔክተር፣ አንድ ሰው በፈቃደኝነት ለረጅም ጊዜ መታሰር ከፈለገና ለምሳሌ ቀለቡ ከኔ ቢሆን ችግር አለው? ኖ፣ ይህ ለአሰራራችን አይፈቅድም። ይቅርታ፣ እዚህ ጋር ፈርምልኝ። ይህ ዲሞክራሲ መብት ነው አይደለ? አንድ ሰው እንደ ከፈለገ ታስብ። ልብስን የታርገው ነው? ልብስን የታርገው ነው? ልብሱን አስይዞ ጠጥቶበታል። ልብስ አዚዘህ መጣ ጀመርክ እንዴ? አይ ነው እንዴ? እኔ አንበሳ። አዲስ አበባ ለመጣሽ ጎበስ ጎብዥ። እሺ ተነሳ። ተረጋጋ ተረጋጋ። ቆይ አንዴ ዶክተር ልጥራ። ቆይ
እንዴት ነህ? ማልደብልስ ነው የሚያምኑት። ገበሬዎች ናቸው ከጫካ ውስጥ አግኝተው ወደዚህ ስፍራ ይዘው የመጡ። ከሁለት ወር ምናምን ቀን በኋላ ነው የነቃው። ቡና ቤት መሰልኩ። እኔ ለራሴ ክብር ያለኝ ሴት ነኝ። እሺ እዛው መንደር የለመድከው ምን ይመስላል? ደሞ እንደ ሰው ልበስ መሰላል። ዱቄት ጫጫ ሳሪ ሰከርኩ ነው። አልሰከርሽም አልኩሉ ዘጠቀ ዳረገኝ። አንቺ ዘጠቀ ዳረግሽ። የመጀመሪያ ቀኔት እንደተዋወቀን ታስታውሳል? ተገናኘ ነው አላስታውሶ። ገና ከመግባቴ ዝም ብለህ አፈጠጥክብ። ጠቀስሽ ግን አይደለ? ከዛ አየኝ አየኝና ሲጨንቅ ታናግረኝ። በጣም ነበር ሞድ በጣም ወደዋል። ግን ምን ያደርጋል ስታገባኝ ሌላ ሰው እንግብኝ። ጭራሽ ከሌላ ሰው ጋር ተኝተ አይቼ ባንተ መጨከን አቅቶኝ አብሬክ ስለሆን እንደሞኝ ቆጠር። ሳሙኤል እኔም እኮ ችት ያደረግኩ አንተ ችት ስላደረግ ፕሊስ ይቅርታ አድርግልኝ። አረግልሻለሁ በእውነት መድኃኒዓለም አረግልሻለሁ። ምን ምናረ በቃ ትይው በቃ አረግልሻለሁ። እኔ ካላንተ እንጠጣ ይቅርት ኢየሱስ ይቅርት ሳሪ እንጠጣ ቀስ በይ። መብራት ማጥፋ ይኔ ማ ችግር የለም። መብራት የራሳቸው ያጥፉት የለ ይኔ ቆንጆ። ሳሙኤል አቤት።
ጥያቄ እንጠይቅ? ምን ችግር አለ? ተቀያየርክብኝ። ሳሙኤል ሰላም። እሺ እንዳላቀ ብቻ ገጠር ውስጥ ነው ያለሁት። አልሞትኩ። ቆርጥ አይደል? ዛሬ የሚመጣ መኪና አግኝቻለሁ። ዛሬ ይመጣል። ተነሳሽ? ሰው ይፈልግሻል። ማን ነው? እኔ እንጃ አላውቅም። ምንድነው? ምንድነው? ምን ፈለክ? ለይቅርታ ስጦታ ይዤልሽ ነው የመጣሁት። ፍሪጁን ስጦታ? አመሰግናለሁ። ማየት ይቻላል? ይቻላል። አመሰግናለሁ። አሁን ምርት ይችላል።
አባት ጫጫ ምን ትገለዋል አለ በዩት ይያልኳል እንዴ ቡጣበናት ሳሙኤል አልሞተ በህይወት አለ አዋይ ቻውል ባይ ነበርት ምን ጫጫ አጨቃጨቀኝ በቃ ሱንቱ አይ እንዲሞት አልፈልኩም ለምን እንጃ አላወኩም ብቻ እንዲሞት አልፈልኩም እና ከነነፍስ አንገብደው ለምጣ በቃ ፍጣይ ለደውልሽ እኔ ማረጋጋት አረጋለሁ ለደውልሽ ዝግዩ ዝግዩ ሰጥቶም አይነሳኝ ምን ያረክ ነው ለምን ፈልገኝ? ሳራ ከዚህ በፊት እኔን የሚመስል ሰው እዚህ ቤት አይተሽ ታውቂያለሽ? አልገባኝ። እኔን የሚመስል ሰው አይተሽ ታውቂያለሽ ወይ? ምን እንደምጠይቀኝ አልገባኝም። ቀደም ወደ ቤት ስገባ አንድ የሚመስል ሰው ተከታትሎ እሽት ቢደርስ መጥቶ ነበር። ምን ላርገ ይፈልገው እንደሆነ አልገባኝ። ይኸውልሽ ሳራ ከሁለት ወር በፊት ማነታቸውን ማላቃቸው ሰዎች ወደ አንድ ጫካ ወስደው ወረቀት ካስፈረሙኝ በኋላ በጥይት ደረት የመተው ሊገሉ ይፈልገው ነበር። እሱ አሁን ደው ፈስከን መቼ ነው እንደዚህ ሆንከው? ከሁለት ወር በፊት እና ትናንትና እንዴት አላየሁት? ትናንትና እዚህ ነበርኩ እንዴ? ትናንትና እኔ እዚህ ነበርኩ ወይ? ቴ ሚሊዮን ጋር ደውይልኝ። ካሜራ ነው ሳሙኤል። ሚሊዮን ጋር ደውይልኝ። ሚሊዮን እንደጠፋ ታውቂያለሽ እንዴ? ይሄን እጠፋ ሆስፒታል ነው እንደ ሳሙኤል። ተነስተልኝ ምን ልርዳ ወንድም? ችግር ከተቦይ ነው። ምን አይነት ችግር? ጥሩ ምን መሰለኝ ነው ወንድም፣ ከወራት በፊት ከሰራ ወደ ቤት ሳመራ ማነታቸው ማላቃቸው ሰዎች አግተውኝ ወደ አንድ ጫካ ወስደውኝ እዛ ከወሰዱኝ በኋላ ወረቀት አስገድደው አስፈረሙኝ። ከዛ ወይን ካደረጉ በኋላ ቀጥታ የመግደል ሙከራ ያደረጉብኝ። ተኩሰው በጥይት ደረት የተመትቼ ነበር። በእግዚአብሔር ኃይል የተረፍኩት። ያንን ካለፈ በኋላ እዛ ካይ ባሉት ሰዎች ታፍሼ ሆስፒታል ገብቼ እዛ ትሪት ተደርጌ ከመኔ ሲጨርስ ወደ አዲስ አበባ ያማን አልገባኝም። አሁን ከሰዓት በኋላ መጣ ነበር። እኔ እዚህ ነበርኩ። አዎ ራስ ያመኛል፣ ጤነኛ አይደለሁም፣ በሽተኛ ነኝ፣ ተመልሼ ራሴ ልከስ እችላለሁ ናም ብላር ዴርኩ። እኔ ወንድም መሰለክ የምል ወንጀለኞች እኔ ላይ ጠቀ ያፈልኩ። ይቅርታ እኔ ወንድም ሁለተኛ አልሰማ ሰዓት የለኝ። ጥሩ ቴንክ ዩ። ልክ መስታወት እንደማየት ማለት ነው። ከዛ ሰውየው ደንግጦ ሮጦ ሜል ጀመረ። አይ ቲንክ ይመስለኛል ያ ሰው ነው ሊገለኝ ፈልገው። እኔ ለማለከት ነው የመጣሁት። ይቅርታ ይሁን ወንድም፣ ምንም ለመሰለ ይርከው
ጤነኛ አይደለሁም። ራሴን አላቅም። ራሴን ልከስ ይችላልው። ድንገት በመጣ እንዳትሰሙኝ ብለህ ነው ይርከው። ሳራ ምንድን ነው? አቶ ዮሐንስ ፋንታውን በመግደል ሙከራና በማጭበርበር ስለተጠረጠሩ ወደ ፖሊስ ጣቢያ ወስደን እናነጋግሮት እንፈልጋለን። አሪና ሳኔ ሳሬን እንጂ ሄሎ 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 ምርሻ አው እንዴት ናችሁ? አው ይሄ ኢንስፔክተር አደራ አደራችሁ በምን ታዲያ ምን ችግር አለው? እመጣለሁ። መልካም እሺ ይመች። አይ ችግር የለው። ቻው። አይ ይህማ ትልቅ በሽታ ነው። ሰው እንዴት ኮንዶም ይሰርቃል? ሳይና እንዴት ነው ተሻለሽ? አዎ ደህና ነኝ። ምንድን ነው ማየው ሳሙኤል? ሳሪና እኔ መጀመሪያ ቀሰው መዳን እንደዚ ድንግጥ ያልኩት በጣም እኮ የሚያስደነግጠው። በጣም እኮ ነው የምትመሳሰሉት። በጣም እንጂ በጣም ሳሪዬ። እሺ ኦ ሳሪና ምን ታተኩሽ? ራስሽ ነው የምምሽ? አይ ዳን መዳን ነገር ላምጣልሽ? አዎ ወረቀ ላምጣልሽ። ዋጠጭ አይዞሽ ፍቅር። ታዲያ ምን ችግር አለው? አረ እመጣለሁ። አይ እመጣለሁ። አረ ይመች ይመች። ቻው። አትጅራሳ ምን ታደርጋለህ ደግሞ እዚህ? ስጦታዬን አልቀበልም አለች። ምን ይዘላት ሄደ ነው? አበባና መጽሐፍ ብላ ስለመርክላት እና ግዘላት አትሄድም እንዴ? ይጣለ መጽሐፍ እዛው ሲገልብጠው ገልብጦ ሲያሳይ እሱስ ጀርባውን አሳይ። እሺ እና ገልብጠው አራቱ ከማሰቱራ ይሄን ነው ስጦታ ይዘላት የምትሄደው? እና አንተ ነህ ከሴት ጋር የምትተኛው? በግ ስማዶ ማቡጤ መዳለም ዘይድ መቀምታ ነው ሰው ነገር አውቁ
አሁን ደግሞ ቢሮ ናየው አይደለ? እቃን አጓጉዘው እንደፈለክ። ምን አለ በእጅ ብትሰበስብ ግን አንተ አይደብርም? ሰብሰብ አድርጎ እጅን እስኪ አጨብጭቦ እስኪ እንደሱ ውጣ። እንዳታቆመው ሀይ ሳሙኤል። ሀይ ጆኒ። እኔ የምልህ ለምንድን ነው ልትገለኝ የፈለግከው? ለአስር ሚሊዮን ብር ነው ወይስ እኔ መስለህ እስከ መጨረሻ ለመኖር ፈልገህ ነው? ምን መቅጃ አዘጋጅተህ ልትቀጣኝ ፈልገህ? ዋይ አንተ ለመቅጣት ለምን አስፈለገ? ሳሙኤል ማን እንደሆነ ጆኒ ማን እንደሆነ ፖሊሶች ለጊዜ ታውቀዋል። ለካ ምንም አታውቅም። መርማሪ ልታናግር ነበር አመጣት። አደንግጥ። ምን ያስደነግጠኛል? ደንግጠሃል። ሌላ የሚያስደነግጥ ነገር ልንገር። ትናንትና ቀን ሙሉ ያልኩት ስለ ጆኒ ሳጣራ ነበር እና ጥሩ ኢንፎርሜሽን አገኘሁኝ። ጆኒ በስርቆት ለረዥም ጊዜ እንደታሰረ እና ለፖሊስ አሻራ እንዳሰጠው ሰምቷል። የምነግር ነገር እየገባ ነው መሰለኝ። ኦኬ ቀጥላ። እኔ ጆኒ እንዳልሆንኩኝ ዮሐንስ ፋንታው የተባለ ግለሰብ አንተ ማለት ነው ከዚህ ቀደም መኪና ስርቆት አሻራ እንደሰጠና እኔ እሱ አለመሆኔን እንዲያረጋግጡልኝ ከኔ አሻራ ወስደው ከአንተ ጋር ማች እንዲያደርጉልኝ ጠየኳቸው። ጠየኳቸው መሰረት ሲታይ የኔ አሻራና የአንተ አሻራ ምንም ማች አያደርግም። ስለዚህ ጆኒ ማን እንደሆነ ታወቀ ማለት ነው። የሚደብረው እዚህ ድረስ መጥተህ ለፖሊስ እጅን መስጠት ነው። ኤኒዌይስ አሁን ቦታ መቀየር እንችላለን። አንተ እስረኛ እኔ ጠያቂ ስለሆነ 10 ሚሊዮን ብር ለመንግስት መልስና ፍርድን ብታቀለው ጥሩ ነው። ያለበለዚያ ትበሰብሳል። እኔ እዚህ በሰብሳለሁ፣ አንተ ግን አስክሬን ይበሰብሳል። ቾኩቪራ ልባይ ወትማር ወሬ ብቻ። ከመቼ ልብስ ቀይረሽ መጣሽ? ቅድም ጢባርን ስነሰንስ አልነበርን? ምን ይመስላል በእናት? አቦ ዝም በላ። ኧረ ምን አይነቱ ስስት ነው ባካሽ። ማነህ አንተ? ለማት ሆኙ ነይ ውሽጡ ቅብል እስከዛ Thank you.
ዮሐንስ ፋንታው አንቺ ተነሽ እየተጠረሽ ነው። አቤት ዮሐንስ። አቤት። ሞተሃል እንዴ? አባይ ደሞ ተመለሰሽ ልብስ ቀየረሽ ነ? ጀልባራ ዝም አትልም? ዝም ብላ ተሳፈጠኝ። አቶ ዮሐንስ እንዴ? ይህ ሰው የምፈልገው ነው የሚከታተለኝ። አቶ ዮሐንስ ምን ፈልገህ ነው? አቶ ሳሙኤል ሊያናግርህ ይፈልጋል። ለምንድን ይፈልገኝ? ስለ ጉዳዩ ሊያወራህ ይፈልጋል። ስለ የትኛው ጉዳይ ነው የምታወራው? አቶ ዮሐንስ ጉዳዩን አቶ ሳሙኤል ባይዝልህ መቼም እንደማትፈታ ታውቃለህ አይደል? ቆይ ግን እሱ ለምንድን ነው ሊያስፈታኝ የፈለገው? እሱን ከእሱ በዝርዝር ትሰማዋለህ። አሁን ግባና እንሂድ። እንኳን በሰላም ተፈታ። ቮልካውስኪ። አይ ይቅርብኝ። አንድ ብርጭቆ። አይ አመሰግናለሁ። አንዴ ላውራው። እናንተ እንዴት እንደተመሳሰለ ልትነግረኝ ትችላለህ? እንጃ እንዴት አውቃለሁኝ? እኔ አላውቅም። ታዲያ ይህን ሳታውቅ እንዴት ይህን ስልታስገድል ሞከርክ? እዚህ ቤትስ እንዴት ትኖር ቻልክ? እኔ አንተን ላስገድል አልሞከርኩም። አንተን መስኪን ምን አላሰብኩም። በቃ በሆነ አጋጣሚ አጋጣሚዎች ናቸው በቃ ለዚህ ሁሉ እንትን ያደረጉት። ምን አይነት አጋጣሚ? በቃ የሆነ ወቅት ላይ ሳሜን ብለው ከቤቷ እንዳደረው ወሰዱኝ። ከዛ በኋላ ሆነ አጋጣሚ ደግሞ እዚህ ቤት ስመጣ የሚመስል ሰው አየሁኝ። በቃ የተሻለ ህይወት ለመኖር ብዬ አንተ መስዬ ለመኖር ወሰንኩኝ። በቃ ይኸው ነው፣ ሌላ እንትን የለም። ማን ነው ታዲያ እኔ ሊያስገድል የሞከረው? የአባቱ ጓደኛ ጋሽ ሚሊዮን። አትዋሽ። እሱንማ ገላችሁታል። ኧረ አልዋሸውም። ሰውየው ቢወት አለ እንዴ? ሰማ በርጎ ያለ መሰለ እንደ መደቀሰው አንተን እኮ ነው። አሰማም እንዴ ቡጣ እታለ ልብሱ ምን እኔ ያለብሳለ? ይሄ የመጣ ሰው ልቋል። እኔ ያለብሳለ የመጣ ሰው ልቋል። ወንድም ለዋጭ ነው እንዴ? ይሄንን ያለ መገመት ሚሊዮን ለምንድን ነው ልትገለኝ የፈለገው? አትነግረውም እንዴ አንተ? እኔ ነግሬዋለሁ። ከአንተ መስማት ፈልጎ ነው። እርሱ ይንገሩት። ማመን ስላቃተው ነው። እኔ ምን አውቃለሁ? እኔን ይፋቱኝ፣ እሱን አናግሩት። ኪድዬን አልፋታም። ቢቡጣ ኦግብ ዶ 77 እሱ ልብስን ያስወለቀ፣ እኔ ግን ቆዳ እንገፍላለሁ። ዶሽን ማደርግ እውነቱን ትናገራለህ አትናገርም? አዎ እውነቱን ነው። ልገልህ ነበረ። ኦኬ፣ መጀመሪያ ስትሄድ ሁለታችንም ይሄ እንዴት መገመት አቃተኝ አልኩ። ምን ለማለት ፈልገህ ነው? አላልኩም። ቡጣ ኪድዬን አልፋታም። ዶሽን ማደርግ እውነትን ትናገራለህ አትናገርም? እሺ እሺ። ጊዜው 1976 ነበር። አንድ ለማኝ ሴት ምጥ ይዟት ጋንዲ ሆስፒታል ልትወልድ ገባች። ከብዙ ምጥና ከብዙ ስቃይ በኋላ መንታ ልጆች ተገላገለች። በሰዓቱ እናንተን ለማሳደግ አቅም ስላልነበራት
ሆስፒታል ውስጥ ጥላችሁ ለመሄድ ተገደደች። የጽዳት ሰራተኛ የነበረችው ዘውዴ ባየችው ነገር ተደናግጣ ዶክተር ሄለንን ጠራች። በቃ በጊዜው ሁለቱም ልጆች ስላልነበራቸው እናንተን ተካፍለው ወስደው ለማሳደግ ተስማሙ። በስጋ ወንድማማቾች ናችሁ፣ ግን የማትተዋወቁት በተለያየ ሰው ስላደጋችሁ። አቡጤ እናንተ ወንድማማቾች ነን በመንፈስም በስጋ። አቡጤ ሙት፣ እኔ እና ጆኒ ወንድማማቾች አይደለንም። አተነን አልኩ አይደል? አይደለንም። በቃ እኔ እናንተ ወንድማማቾች አይደለንም። መሄድ እፈልጋለሁ። አትነቱ እንዲ ነገር ስንበል እኔ እናንተ ወንድማማቾች ነን አልኩ አይደለንም? አይደለንም። እዚህ ጋ ሲያወሩ ሰማኋችሁ አይደል? እንወይ ለማንኛውም የእናንተ እንገናኛለን። መጨረሻን ታየዋለህ። ሰማኛል። አቡቴ አንተ ማታውቃቸው ብዙ ነገሮች አሉ። እሺ እስከዛ ያልነገርኩት ሰማኛል። አባዬና እማዬ ከሞቱ በኋላ እናት አሳደገች እቴት ልጅ። አባዬና እማዬ እነማን ናቸው? አባዬና እማዬ አባዬ አንተ እናት ነች፣ እማዬ እናት ነች። እቴትስ? አቡቴ በቃ ሁለቱ በአንድ ላይ ኖሩ ነበር በማል ለማስረዳት ይከብደኛል። አቡጤ ይቅርታ፣ ይቅርታ። ሳሚ ጋሽ ሚሎ እንዴት እናድርጋቸው? ገንዘቡ እሱ ጋር ያለው አይደል? መንግስት የሚያደርገውን ያደርገዋል። ሳሚ ያ ሳሚ በጣም ደስ ብሎኛል። የእውነት ወንድም ስላገኘሁ ደስ ብሎኛል። እንዳንተ አይነት ወንድም የእውነት ፕሊዝ ዞ በጣም እንጃ ስሜት መግለጽ አቅቶኛል። ያው ከአንድና ተወለደን እንጂ እኮ አንድ የሚያስመስለን ነገር የለም አይደል? እየቀለድክ ነው አይደል? ኖ እየቀለድኩ አይደል። ሳሚ ስለተፈጠረው ነገር ሁሉ ይቅርታ አድርግልኝ። አስቀየም ያለው አይደል? ኦኬ እናው ካሁን በኋላ ግን በማንኛውም ነገር ላይ ህይወት ውስጥ ልትገባ አልፈልግም። መቼም እርግጠኛ ነኝ ይገባ አልገባችን አለ ትረዳኛለህ። ስለሆነ አንተ እንደኑሮክ ነው እንደኑሮ ነው የምኖረው። አረ እኔ ወላ ገንዘብ ወላ ንብረት ምንም ነገር አልፈልግም። ምን የእውነት ሳሚት ወንድምነት ብቻ ነው። እንደዚህ ወንድም ምናምን የምትለው ነገር ቅንነትና ሞኝነት ነው የሚያሳየው። ስለሆነ የሳሙኤልን ህይወት ግን አምሳለሁ በጠብጣለሁ ለካሳ የሚከተለን እናንተ ምታቁ የምትፈልጋቸውን አባከንካቸው ነገሮች ሁሉ ባክነዋል። ልብሱን ልሰጥ ትችላለህ። ተገራ ሳሙኤል፣ አብረን በነበርንበት ጊዜ ጥሩ የሚባሉ ጊዜያቶችን አብረን አሳልፈናል።
ከጥቂት አመታቶች በኋላ ግን እኔ ማንተም በትዳራችን ደስተኞች አልነበርም። ብዙ ማለት አልፈልግም። ከዚህ በኋላ ግን እንዳትፈልገኝ የራሴን ምንም ሰው አግኝቼ መልካም ሁሉ እመኝልሃለሁ። ደና ይቅርታ አቶ ሳሙኤል፣ አካውንቶት ምንም አይነት ሂሳብ የለውም። አልገባኝም። አቶ ሳሙኤል አሁን ቅርብ ሰዓት እዚህ ነበሩ። እናም ያመኛል፣ ነገሮች እንረሳለው፣ ተመልሼ ብመጣና ብር ለማውጣት ብሞክር አትስሙኝ ብለው ነው ሄዱት። ልጆት መጣ፣ ሰው ላስተዋውቅ። ሄሎ ሄሎ፣ ስማችሁ እኔ እርዳኝ። ምንድን ነው መረዳ? ወደ ቤቷ ወስደኝ፣ ሰው ላስተዋውቅ ብላ ወደ ውስጥ ገብታ ቀረች። ገብተዋል። ከማን ጋር ታስተዋውቅ እንደሆነ አንተ ደውማ አሁን ምን አዳምጥ። ይኸውልህ ነገሩ እንዲቀል ማለት ዝም ብለህ ልብስን አውራ ልቀቅ። ልብሴን አውልቄ በስመ አብ ወወልድ ወመንፈስ ቅዱስ። አያቴ ምን አርጋት ነው?